እስከ ዛሬ የነበረው ነገር ፊልም ነው ማለት ፕራንክ ነው። አንተ ግን የምርህ ነው? እስቲ ማልልኝ ማለት ያ ሁሉ ነገር ያሳለፍሽው ለቀልድ ነው? ለእናንተ ቀልድ ነው እያላችሁ ነው? አልወደም ስትይ ነበርሽ ልጅ በአንድ የተቀየረሽ ወዳሏች። እሷን ፕራንክ ለማድረግ ነው እንጂ ነገሩ ፕራንክ ነው ለማለት አይደለም። ሰላም ውድ ቤተሰቦቻችን፣ እንደምን ቆያችን? እንግዲህ በአዲስ ነገር ነው የመጣነው። ምንድን ነው በአዲስ ነገር? እስኪ ከዚህ በኋላ ደግሞ አዲስ ፕራንክ ይዘን መጥተናል። ያው ፕራንክ የማያልቅበት ልጅ ነው። ግን ካሜራ እንደብቅም። ለምን ውድ ቤተሰቦቻችን? ከእናንተ ጋር ሁሉን ነገር እየቀረጽን ስለመጣን አሁንም እሷ ማለት ከደብቀን ፕራንክ አናደርግም። እያየች ቤት እያለ ለህዝብና ለአንቺ መናገር የምንፈልገው ነገር አለ። ወድሻለሁ ያልኩሽ ፕራንክ ነው እንላታለን። እና ለእሱ ብቻ አይደለም ለእኔም ነው የሚተርፈው የዛሬው ፕራንክ። እንግዲህ እንደምትል ለማየት እንሞክራለን። ግን እስቲ ይህ ልጅ እንደዛ ስንት ነገር አሳለፈው። ኦልሬዲ አሁን እሷን ፕራንክ እናደርጋት ሲባል እንደሚሰማት ባናቅ እላተ ደግሞ ጭራሽ እንዳትላል። እሷን ፕራንክ ለማድረግ ነው እንጂ ነገሩ ፕራንክ ነው ለማለት አይደለም። ግን እሷ እኛ እወድሻለሁ ያልኩሽ ምናምን ፕራንክ ነው እንላታለን። ከዛ የምታሳየን ስሜት እናያለን። ውድ ቤተሰቦች ደግሞ ሰብስክራይብ ቀንሳችኋል። እኛ እኮ ቪዲዮ ላይ አድርጉ ማንለው ላለማሰልቸን ነው። እና ሰብስክራይብ አድርጉ። ይህን እኚህን የመሰለ ጥንዶች፣ እኚህን የመሰለች ጓደኞች ምናምን የምታዩት ሰብስክራይብ ስታደርጉን ነው። እና አብራችን ቆዩ። አክሽኗን አብረን የምናየው አይቀናል አልኩ። ቤተሰቦቻችን እየመጣች ነው። ከባድ ላይ ይችላል የሚፈጠረው ነገር። ጀስ ግን ፕራንክ ስለሆነ ትመጣችሁ ወረድ በቃ ደርሻለሁ ስላለች እየመጣች ነው። እንጠብቃታለን። እንዴት ናችሁ ተመልካች? ውድ ቤተሰቦች እንግዲህ ዮርድ እየመጣለች። እንኳን ደህና መጣሽ። ውድዋ ሚስቴ፣ በእርግጥ ሚስቴ አይደለችም ግን እና ምን ነኝ? ፍቅረኛ ነሽ። ገና አልተጋባም አይደል? ኪድ ሰው ሲጋባ ነው አይደል? ዛሬ ወርድ ግን ወደ ቤተሰቦች እንግዲህ ዛሬ ለእናንተና ለዮርዲ አንድ የምንናገረው ነገር አለ። ማለት እኔ እየሄድንበት ያለው መንገድ ልክ ነው ብዬ ስለማላስብ ነው። ከኪድ ጋርም ተነጋግረንበታል። ሌላ ሶስተኛው ግን ካሜራማችንን ማማክረን ይህ ነገር መነገር አለበት፣ ተመልካች ማወቅ አለበት፣ እሷም ማወቅ አለባት ብለን ወሰንና ማለት በቃ ያው ደስ የሚል ነገር አይደለም። እና ተመልካቾች ያው ምናልባት ሊከፋችሁ ይችላል። ደስ የማይል ነገር ይታያችሁ እዚህ ጋር ምን ደስ የሚል ደስ የማይል ምንም ተው። አይ ሳይሆን ዮርድ እንደ ይመስልሽ በእርግጥ በጣም ይከብዳል። ማለት እሱም በጣም ጨንቆታል ምናምን ነገር እና በቃ ውድ ቤተሰቦች መናገር ስላለብን ነው። እንግዲህ ከዮርዲ ጋር እንደምታውቁት በጣም እየተግባባን እናንተም ደግሞ በጣም እየወደዳችሁ ነው። ግን ኮሜንቱን ስናየው ደግሞ እኔ በቃ በጣም መፍራት ጀመርኩ የምር። እናንተ ምን ትላላችሁ? ጥንድ በቃ እግዚአብሔር በሰላም ያቆያችሁ ትዳራችሁን ያርዝመው ምናምን እንደዚህ ነገሮች በቃ በጣም ውስጤን እንትን ይሉኛልና ክህደት መስሎ እየተሰማኝ ስለሆነ እና መልካም ነገር ነው የሚያስቡት እነሱ እና ጥሩ ነገር ነው። እና እናንተም ደግሞ በጣም መጥፎ ነገር ማሰብ ነበረባችሁ? አስፈራሩኝ። እውነት እነሱ ደግሞ የሚሰጡት ኮሜንት ምናምን በጣም ያስፈራል። እና ይኸው ልናገር እኮ ነው ዮርዲ። እና ምንድን ነው ያሰብነው ዮርዲ፣ እስከዛሬ የነበረው ነገር ላይክ የሰራ ናቸው ከሰባት ቪዲዮ በላይ ይሆናሉ። ተመልካች ጋር በጣም ተወዳጅነት ያተረፍንበት ነገር ነበር እና እኔ ከአንቺ ጋር መሆኑን ጠልቼው ምናምን አይደለም፣ ግን እስከ ዛሬ የነበረው ነገር ፊልም ነው ማለት ፕራንክ ነው። ከዛስሽ እኔ ስለማላምናቸው እንዳይለፉ ብትነግሩልኝ መልካም ነው። ያላምናቸው ማለት ምንም ማተም ነው። አሁን ያወራችሁ ስንቀልድ እኔ ያላምናችሁ እናንተም እንዳታምኑ አደራ። እነዚህ ልጆች ቀልዳቸው አያልቅም ማለት ወረደ እኮ አይደል? ፕራንክ ነው እኮ አይደል የሰራው።
ምን የምን ፕራንክ ጋር ነበርአችሁ ነገር እናም ከፕራንክ ነው አይ ፕራንክ የሰራናቸው ቪዲዮዎች አሉ ግን ሌላው ሙሉን እኮ ነው ያለውስ ሰባቱን እናም ቪዲዮ ሙሉ ፕራንክ ነው አይ ወደድኩሻል እኮ እኔስ ጀምር ታቃለ ኪዲ አረ እንኳን በሁለት ወር በአምስት አመት ፍቅር ማይዘይ ሰው ነው አረ ባክ ከዛስ ጠምላ የምር እኮ ነው ጀስት እንደ ይጃጃሉ አይ ምንም አትጃጃሉ ለቪዲዮ ነው አንቺ ለቪዲዮ ነው አንቺ በደንብ እንድሰርከብ ነው እንጂ ኦሬዲ አንቺ ወዶሽ እናም አይደለም አዎ ማለት ተመልካሽ ጋር እንዴት መድረስ አለብን ብለ ቆይ እንንገራት ሲሪሷ ስላላመነችኝ ግን ወዲህ ምን ባላብላቸው ቢሆን ታትል የምር ይናል ሰውድላችሁ እንደሌላ ጊዜ ምሰውድላችሁ መስላችሁ ነው ይርዱ ባክሽ ቀልድና ፕራንክ እኮ ድጋሜ ልሳሰ ቀልድና ፕራንክ ካሜራ ተደቅኖ ፕራንክ የለም ይርዱ ማለት ፕራንክ ምን አረጋሽ ወዲህ ካሜራ ደብቀን እንጂ እንደዚህ ፍለፍት እየቀረጽን ፕራንክ አናደርግ ማለት ማውቅ ስላልደባችሁ እስካሁን ድረስ አንፍች ለወጣ ያለ ሆነ አይ ምናምን ተመልካች ማውቃለሁ ውድ ቤተሰቦች እንደምናችሁ ነው እንደዚህ ነው ቀልድ ይከለራል አይ ማንተ ይወርድ እኮ ይሄ ቀልድ ይከለል ምን ያላልመች ኤድሚስ እንትን ነበር እንስራሻል ቅዱስ እንስራ ቆይ ሰራን እኮ ነው ማለት ያው እንሰራ ወደ ተመልካች ማውቅ ያለበት ነው መጀመሪያ ቀንም እሱ ፍጥሮናም ብለ ይመጣ ተመልካች እንዲያይ ምናምን ይቻላል አይደል ተረዳሽ አይ ማነው ኪያ ይምርህ ነው አዎ ይምር አይ ምንም ደስ አይልም በቃሽ ያስደስተኝ አይደለም በቃ አይ ቀልድ ውድ ተመልካቾች ማለት የሷን ስሜት አላውቅም ምን እንደምሰማት እሱ ያው እንግዲህ ዮርዲ ምንም አታውቀው እየቀለድን አይደለም ማለት በቃ እኔና ኪዲ ምን አሰብን ቪው እንዴት ማምጣት እንችላለን የሚለው ነገር አሰብንና ከዛ በኋላ አንቺ ጋር ፕሮጀክት ቀረጽ ብለ ተማታልኩት ፊልም ነው እንዴት መጫረፍኩኝና ኦር ላይክ እንደ ስክሪፕት ማለት ነው ዛባራ ስለይበሽ የምር አላምናችሁ ኦሬዲ ዛሬም ቅዱስን ተፈነው ሁሉ ካሜራማኖች ምን ተራ ነው ለዛ በቃ ማለት እንድታቂ ነው ከዚህ በላይ ደግሞ እንዳትጎጂ ነው ብቻ ያለሽ ስሜት እየተቀየረ ስለሆነ አይ ያማቻል ለነት ያማቻል እናንተ ያማቻል ለባካችሁ ቀል ከሆነ እዚህ ላይ አቆሙ በቃ የምር ነው እኮ እዚህ ላይ አቆሙ በቃ ደስ አይልም አትነግራት እዚህ በላይ ይሄን ማለት እንዳለብኝ አላት ይወዱ እንት እንዴ መሰለሽ በደም ስሜት እንድታምጭ ፈልጋል ነበርና ያሽ ነው ማለት ስሜቱን ልታመጪው ፈልጎ ነው እንጂ ምንም አይነት ነገር አንተ ማለት ስለ ድራማም ታውም ስለ ልጅም ነው ነው አይ ምንም ደስ አይልም ሶ በቃ እሱ ኮ ላይ አበርግጥ ወድሻል ምናምን ነገር ግን ማለት ይፍቅር ምናምን እንዳትጎጂ በማሰብ ነው እኔ እናቁም እዚህ ጋር በቃ ልጅ ጋር ትጎጂ ያሽ ነው ደብሽ አለ እየበናሰ በቃ ከመጉዳስ ላይ አይ ምንም የማይመስል ነገር ነው ያወራችሁ ያላችሁት እባካችሁ አሁንም ቢሆን እየነገርኳችሁን ቀልድ ሆነ አቁሙ በቃ እኔ እየተናደድኩ ነው ምሬ ነው ነው የወጥቶቹ ፕራንክ ሀይል ይሄንም ደግሞ የምትላተው ማለት ምን ብዬ ነው እንዴ አንተ ከብዳል ብዬ ነው የማወራው እና ጀስት እንደ ጨዋታ ነበር ያሰብነው ያንቺ ምን ማለት ነው ጨዋታ ነው እንደዚህ አይነት ነገር ሲሪየስ ነገር አንድ ያዝ ነው ማለት ተቀየረ ምን ማድረግ ይችላል ማለት አልወደም ስትይ ነበርሽ ልጅ በአንድ የተቀየረሽ ወዳሏች እኛ ጀስ ፕራንክ ነው ብለን ለመቀጠልና ደግሞ እንዴት በዚህ አጭር ጊዜ ወደኛል በሻ ይሄ ማለት ያመሃል አይደል ምንድን ነው የምታወራ ምን አይነት ቀልድ ነው የያዛችሁት ማለት ሰው እንዴት በህይወት ይቀልዳል ምን ማለት ተመልካች በጣም አይ አንቺ እሱ በጣም ጨርቁት ነበረ እና ማለት ይሄ ነገር አንተ ኪያ ስለ ይደብር እንዳትጎጂ በማሰብ ደምሩ ላይ ወራል እንዴ ምን ሆነ ቅዱስ ያቆሙ በቃ እየቀለዱ ከሆነ አቁሙ እነሱ ነው ያልፈልግም በቃ ነው ምን ቀልድ ተመልካች ነው ቀልድበት በቃ ማለት ነው አብረው ነው የነበሩት እሺ በቃ አሁን ሌላ ነገር እንሰራ ነው የተገናኘ ነው እሱን ስራ ይቀላችሁ ተውት ያንቺ ብቻ አይደለም እኮ እነሱም እኮ ማለት ነው ገና የሚሉን አናውቅም ምን ሊያዘጉት ይችላሉ ቻናሎቻችን ነው አይ ምን እኔ ስጀምራል ሰላም ከዚህ በኋላ ቪዲዮ ኃይልዬ ምንም ማለት እኔ በቃ ይርዱኝ እነቱን እንድታቂልኝ ነው በቃ የፈለግሽውን አድርጊ የፈለግሽውን አድርጊ እንጂ ከዚህ በላይ ማውሸትም አልችልም በቃ እኛ እንዳጋጣሚ አሰብንን ነገር ጥሩ ተመልካች ያመጣልናል ብለን አሰብን ሰራን አንቺም አልወደም ስትይ ነበር መሀል ላይ ግን ስሜትሽን ቀየርሽው ማለት እኔን እንዴት ልገምት እችላለሁ አንቺ ስሜትሽን ትቀይራለሽ ገብቶሻል ታገኛለሽ ብዬ አስባለሁ ግን ጥፋት ነው በቃ ጥፋት እንደሆነ አምናለሁ ይቅርታ የምርህን ግን እንድረዳህ እየጠበክ ነው በዚህ ጉዳይ እናንተንም እሷንም ይቅርታ መጠየቅ እፈልጋለሁ ከዛስ ይቅርታ አልክ በቃ ይቅርታ አልክ በቃ ስለዚህ ቀልድ ነው አይደል እስከዛሬ ድረስ የነበረው እኔ ህይወቴ ቀልድ ነው አይደል መቀለጃ ነው ያንተ ነው እኛ እኮ እንደዛ አላሰብንም መሀል ላይ እኮ እንደዚህ የተቀየረው እየቀለድኩ ነው በለኝ በቃ እኔ የምር እየተናደድኩኝ ነው ያለሁት
እየሰማህ ነው? ለምንድን ነው መንቀለደው? በቃ እኔ በህይወቴ እንድትቀልዱብኝ አልፈልግም። በቃ አቁም ሙዚቃ። አንተ ግን የምርህ ነው? እስቲ ማልልኝ። እኔ ኪዲ በማረም እኔ ከዚህ በላይ መጨነቅ አልፈልግም። ምክንያቱም በቃ አንድ ማቀው ነገር ይሄ ነገር ይፈጠራል ብዬ አላሰብኩም። እንደ አንድ ነገር ነው ያሰብኩኝ እና ኪዳኔ ቁጭ ብለን እንጂ ይሄ ነገር ይፈጠራል ብዬ አላሰብኩም። እኔም አሁን ላይ በቃ ኦልሬዲ በቃ ከዚህ በላይ አንቺ መሄድ የለብሽም ብዬ ነው አሁን በጣም ጨንኩኝ። እንዲሁም ኪዴ ይህንን ልናገር አልመጣም ብሎኝ ነው። ኪዴ እኔ በግድ ነው ይዤ የመጣሁት። የምር እሱ ጭራሽ አልመጣም ብሎ እንዲህ እንዴት ብቻ እኔ እናደርጋለሁ? አብረን ያመጣነው ነገር አብረን ነው መጋፈጥ ያለብን። አረፍኩ ይሄን ማለት አስጨንቄ ነው የመጣሁት። ተመልካች ገና ምን እንደሚለን አናውቅም፣ ግን ይሄ አጋጣሚ ነገር ነበር። ለቀልድ ነበረ ማለት ለፕራንክ ነበር የጀመርነው። አንቺ ግን ማለት ስሜትሽ ተቀየረ። ምን ማድረግ እንችላለን? አንተ ግን የምርህ ነው? አዎ ይርዲ ማን ለምን አሻለሁ እኔ ቤተሰቦች ማለት እንደ እህት ወዳታለሁ፣ ግን ለእሷ ይሄ ፍቅር አለኝ ምናምን ያልኩት ጀስ ለቀልድ ነበር። ግን ነገሮች እየተቀየሩ ሀይ በህይወት ይቀልዳል? ቆይ እንዴት ነው የምታስበው? ስሜትሽ እየተቀየረ ሲመጣ ምን? አይ ቆይ እንዴት ሰው በህይወት እንዴት ይቀልዳል? እንዴት ነው አላውቅም። እንዴት ነው የታስበላችሁ እንደዚህ አይነት ነገር? እኛ እኮ ከለውጥ ማለት እንዴት ነው ተመልካች ማምጣት የምንችለውን አስበን እንጂ ጀስት አንቺን ታፈቅሪኛለሽ ብዬ እንዳ እና እኔ በእኔ ህይወት ተጫውተ ነው ተመልካች የምታመጣው? እኔ ያንቺ ስሜት እንደዚህ ይሆናል ብዬ መች አሰብኩኝ? ይወርድ ቆይ እንዴት እንደሆነ ነበር የጠበቅኩ አልገባኝም። አይ ያንቺ ስሜት ማለት እኔ እንደምታፈቅሪኝ ኪዲ በምን አውቃለሁ? እንደማታፈቅሩ ነበር አምናውቀው። አልወደድም እኮ ብለሽ እባክህን እየቀለድኩ ነው በለኝ። እባክህን እየለመንኩ ነው እየቀለድኩ ነው በለኝ። ኖ አይደለም ማለት አንቺም ጀስት በቃ የምትወጂው አልመሰለኝም ነበረ። ከናፈቱ ግን ኦልሬዲ እንደምትወጂው ነገርሽኝ። ከዛ በኋላ በቃ እንደዚህ አይነት ነገሮች ጭራሽ ማለት ያ ሁሉ ነገር ያሳለፍሽው ለቀልድ ነው፣ ለእናንተ ቀልድ ነው እያላችሁኝ ነው። እኛ እኮ እንደዚህ ይሆናል ብለናል። እኔ ከራሴ ጋር ስንት ቀን ሙሉ ስሟገት የነበረው ለዚህ ቀልድ ነው። እየቀለድኩ ነው በለኝ ሀይልዬ፣ የምሬን ነው። ልታሳብደኝ ነው። እየቀለድን አይደለም። እኔ እንደዚህ ይሆናል ብዬ መች አሰብኩኝ? ኪዳን ይህንን እኛ በእርግጥ ጥፋተኛ እኔ አሁን ጥፋተኛ አይደለም ለማለት አይደለም። ይሄ ሁሉ ይሄ ስለ ጥፋት ጉዳይ አይደለም። ይሄ ህይወት ነው። ሰማኸኝ አይደል? ያንተ ድራማ አይደለም። ያንተ ቃቀምቦ አይደለም ይሄ። አዎ ግን እያንቺ ስሜት እንደዚህ ይሆናል ብዬ መች አሰብኩ? እንዴት እንዲሆን ጠብቀህ ነበር? እስኪ ንገረኝ። ስንት ጊዜ ከራሴ ጋር እንደተሟገትኩ ታውቃለህ? ራሴን ለማሳመን እኮ አሁንም እልህ ምን ባረገህ ነው? ቆይ እንዴት እንደዚህ አይነት ነገር ታስባለህ እኔ ላይ? አይደለም እልህ ከሆነ እኮ አሁንም ማለት ነው እልህ ከሆነ ፍቅር ካልሆነ ያለብሽ እኮ ይሄ ኖርማል ነው። አንተ ያማል እንዴ? ከዚህ በላይ እሺ፣ ግን መናገራችን ልክ አይደለም። ከዚህም ዘግይተ ነው። ኧረ በጣም ጥሩ ድራማ ትሰራላችሁ። የእውነት አይ በጣም ጎበዞች ናችሁ። የምሬ ነው። ያለው ነገር በቃ ማለት ይህ ነገር እየባሰ ከመሄዱ በፊት መቆም ስላለበት መጀመሪያ እኛ እንደ አይ ጥሩ ድራማ ላይ ሰራ ታሪ በእናትሽ እንድታለች እኮ አይደለም። እሺ እኛ መናገር አይሻልም? እንግዲህ ባንናገር ከዚህም የባሰ ነገር ነው። ማለት በጊዜ ጉዳይ አይደለም። እዚህ ጀምር ታውቃለህ፣ እንደዚህ አይነት ነገር እንደማይዘኝ ማለት ሊይዘኝ ይችላል፣ ግን ለእሷ ምንም አሁን ስሜት የለኝም። የምን ጊዜ ነው የምንሰጣት? ሲጀምር አንተ እኮ እንትን ማለት ነበረብን። በቃ የሆነ እንደሚፈጠረው ነገር ታወራላችሁ አይደል? አዎ። ግን እንግዲህ በጊዜ መሰጣጠት ማለት ምንም ስሜት የለኝም አለ እሷ ማለት ወይ ጊዜ የሚታገኝ ከሆነ አብራችሁ የሆነ ነገር አድርጉ ነው። ስሜት የሚለወጥ ከሆነ ትንሽ ይሻል። ስሜትሽም አንቺም ስሜት ከሚጎዳ በቃ ይልሻ ማለት የሚፈጠረው ነገር ከዚህ በኋላ ባይገባኝም እኔ በተለይ ያው ማውራት ያለባችሁ ነገር ደግሞ አድርጉ ነው። አንቺም ከዚህ በላይ ከምትጎጂ እኔ ለተመልካችን ማወቅ ስላለብን ነው። አንቺም እንድታቂ በጣም ነው የማመሰግነው። የሆነ ታይልጅ ይልሽ ልሽ አይደለም
ማለት ማውራስ ይባል በቃ ምን ቀረ ከዚህ በኋላ በቃ ቀረ ላይፍሽ እኮ ድራማ ነበር እየተጫወትንሽ ነበር ነው ያለችኝ በጣም አመሰግናለሁ የእውነት አይ በጣም አክብራችሁኛል እድሹ ለቀቀኝ በቃ ለቀቀኝ ከዚህ በኋላ ጀመር ቆይ እንዴት እንደዚህ አይነት ነገር ታረጋግብኛለህ ቆይ ምን አረኩ እስቲ ንገረኝ በቃ ሁላችሁም እንደዚህ አንድ አይነት ናችሁ አይደል አንተ መጣህብኝ ደረስክብኝ እንጂ እኔ አልደረስኩብህ ቆይ ምን ፈለክ ከኔ ጸጉራ ብቻ አርቲፊሻል እጁ አርቲፊሻል እግሩ አርቲፊሻል ቦርሳ አርቲፊሻል ይገነጣጣላል እኔና መስግኛ እንደ ለይት ስጥሽ ነገር አርቲፊሻል አይደለም እሱ ብቻ አርቲፊሻል ይርድ ዘርጋቀ አሮደ ዘይድ በእናት በጣም እሺ ቢስ ፈጠሪያ እንዴ ተመልካቻ ተስደብሪ ገብሬል እኛንም የሚሰልግናው እንደዚህ አቁርፈሽ በጣም ነው ደብሮኛል አቁርፈኝ ነው የሚሄደው ይቅርታ አላረግላችሁም በጣም ነው ያስጠብ ሙዲሽ አዘኑ ገብሬ ማረም ሲምራቀው ያሳቀጥ ሙዲሽ አዘኑ ገብሬ ማረም ሲምራቀው ያሳቀጥ ይሁን ሰው እንደዚህ ሰግጣ በፈጣሪ ወደ ዘይድ ባክ ጅል ማረም ያዳንቺ እና አሁን ሱሸተን አይደል ፈቅር ዲታርጋጊሽ አ ክራንክ ነው ያለሽ አረ በጣም ጅል ናችሁ ይሆነት እኔ በጣም ነኝ ገሰገሳችሁኝ አው አሁን እንደዚህ አይነት ነገር ይሰራ ውድ ቤተሰቦቼ እኔ እሷን ከልቤ ነው ማፈቅራት የምር ግን ይሁን ማል ማል ተሰለችኛልሽ ቢሆንም ወዳታል እነታው ይሄ ነው ይሁን ማል ማል ግን እንጂ አርቲፊሻልም ስለሆነሽ ነው መሰለኝ ምከሩልኝ እስቲ ምክር ያስፈልጋል በጣም መነጽር አረ ብራዘር ቀረጻለኝ ነን ምን አገብ መነጽር እሺ ቶሎ በል እና ውድ ቤተሰቦቼ እቺ ልጅ በሚገባ አግኝተናታል የምር አለቀሰችኩ የምር እንደዚህ እንደምትወደኝ እኮ አላቀም ነበር የምር የኔም ባያዝናናል በቃ ምከሩልኝ ይሄ ልጅ እኔ ደስ ይለኛል እነት ለመናገር እንዴም አለቀሰች ይያላስም አኪ እንደዛ አስለቀሰሽ ያውላ ነገር አርገሽውማ ይሄ ኖርማል እኛ ራሱ እንደዛ ተንከራተን እና ውድ ቤተሰቦቼ በጣም እናመሰግናለን አይ ሱት ነገር እንዳሰብኩ ታቃለለ በቃ ብዙ ነገር ነው የመጣብኝ እስቲ ራሱን ያጠፋውን ፓርት አስቦ ምናምን ምናምን ቶላቀ በጣም ብዙ ነገር ነው የመጣብኝ እንዴት ይሁሉ ነገር ውሸት ሊሆን ይችላል እንቺ ራሱ ግን አመንሽ እኮ መጨረሻ ላይ አመንሽ ግን አመንሽ ዝም በል ወደ መጨረሻ አመንሽ ማራን አልቀሳለች እንቦታል አላመንኩ ባለ ሲገነጠል ወርወር የብር ሜካፕ ላይ ድቁ ድቅ ነው ያለው ገነጠልኩት የማባ ሜካፕ ጂኒ ገነጠል ቦርሳዬን ገንጥለውታል ይሄን ይሁን ማለቴ ገንጥሎብኛል ይሄ ውድ ቤተሰቦቼ በጣም ነው የምትወደኝ ይሄንን አይቼበታለሁ በዚህ ፕራንክ እኔ ደግሞ የሷ አንባ እንደሚያዝናናኝ ነው የተረዳሁት ያለቀሰች ምንም ላዝንላት አልቻልኩም ሳቄ ነበር ሲመጣ የነበረውና አና ውድ ቤተሰቦቼ እንግዲህ ምን ያለቀሰ ነበር ሰቱ ለነበረን ቆይታ እናመሰግናለን ሰብስክራይብ በማድረግ ቤተሰብ ሁኑ አረና ምከሩልኝ እኔ ፕራንክ ሰልችቶኛል እናመሰግናለን ገነጠል ወርወር የብር ሜካፕ ላይ ድቁ ድቅ ነው ያለው ገነጠልኩት የማባ ሜካፕ ጂኒ ገነጠል ቦርሳዬን ገንጥለውታል ይሄን ይሁን ማለቴ ገንጥሎብኛል ይሄ ውድ ቤተሰቦቼ በጣም ነው የምትወደኝ ይሄንን አይቼበታለሁ በዚህ ፕራንክ
اني دمو يسو ام باند ميازناني ني ترددتو يالقسچ منم لازم نلاتال شالكو ساقي نبر سي متي نبرو نا انا ود بيت سوتش انغدي سمي يالقس نبرو شتو لا نبرن قيتا انا مسغنالن سبسكرايب بمارك بيت سو هونو انا مكرولين اني فرانك سلتتونيال انا مسغنال بيت سو هونو انا مكرولين اني فرانك سلتتونيال انا مسغنال